ሰላም ጤና አድማጮቻችን የዋዜማ መጽሔትን ይዘን ቀርበናል ሰላም ተሾመነኝ በተለያዩ አካባቢዎች ስለሚሰወሩ ሰዎችና በጸጥታ ኃይሎች ተወስደው ነገር ግን መገኛቸው የት እንደሆነ የማይታወቁ ሰዎች ጉዳይ እየሰማን ነው በኢትዮጵያ በተለይ ከቅርብ ጊዜ ወዲህ የተለያዩ አካባቢዎች እየጨመረ የመጣውን የአስገድደው መሰወርና የሚገኙበትን ሁኔታ ሳይታወቅ በስር ላይ የሚገኙ ሰዎች ጉዳይ በፍጥነት ሊቆም እንደሚገባ የሰብዊ መብቶች ኮሚሽን አሳስበዋል የማዳበሪያ ና የምርጥ ዘር አቅርቦት ችግር የሆነባቸው አርሶ አደሮች ስንዴን ያለ ፍቃዳችን አምርቱ መባላችን ሌላ ፈተና ሆኖብናል ብለዋል ቅሬታ የቀረበበት የአማራ ክልል ሁኔታውን የአርሶ አደሮችን ጥያቄ ፖለቲካዊ ይዘትና ትኩረት እንዲኖረው ለማድረግ በክልሉ አንዳንድ እንቅስቃሴዎች እንዳሉ እንረዳለን ሲል መልስ ሰጥቷል እንመለከተዋለን በኢትዮጵያ ያለው የፖለቲካ ምህዳር መጥበብ መድብለ ፓርቲ ላለመፈጠሩ ከፍተኛ ድርሻ ይወስዳል የፖለቲካ ፓርቲዎች እርስ በርስ ያላቸው ልዩነት በማጥበብ መድብለ ፓርቲን እንዲመሰርቱና የፖለቲካ ፓርቲዎች ችግራቸውን በመነጋገር እንዲፈቱ እንዲሁም ልዩነታቸውን ለማጥበብ እንቅስቃሴዎች ጀምረዋል ዛሬ 54 የፖለቲካ ፓርቲዎች የተሳተፉበት መድብለ ፓርቲን ለመመስረት የሚያስችል ውይይት አካሄደዋል በመጽሄታችን እናየዋለን የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ቀደም ሲል በቻይና አሁን ደግሞ በሩሲያ ጉብኝት አድርገዋል። ይህ ጉብኝት ከዓለም አቀፍ መድረክ ተገላ የቆየችውን ኤርትራ ወደ አዲስ ምዕራፍ ያሸጋገረ ነው ከጉብኝቱ ጋር ተያይዞ የሚነሱ ጉዳዮችን በዝርዝር ተመልክተናል የዕለቱ የዋዜማ አዘጋጆች አርጋዋሽን የአማኑኤል ክንደያ ና ሰላም ተሾመነን ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን አብራችሁን እንድትቆዩ በትህትና እንጋብዛለን የወዚማ መጽሔት ሰኞን አርብ ከምሽቱ አንድ ሰዓት እስከ ሁለት ሰዓት በኢትዮ ኤፍ ይደመጣል የየዕለቱን የዋዜማ መረጃዎች ደግሞ በሁሉም የማህበራዊ ትስስር ገጾቻችን ላይ ታገኛላችሁ ወደ ቀዳሚው ጉዳይ ነው የምናልፈው የኢትዮጵያ ሰብአዊ መብት ኮሚሽን በተለይ ከቅርብ ጊዜ ወዲህ በኢትዮጵያ ውስጥ የተለያዩ አካባቢዎች እየጨመረ የመጣውን ያስገድዶ መሰወር ና ተይዘው የሚገኙ ሁኔታ ሳይታወቅ በስር ላይ የሚገኙ ሰዎችን ጉዳይ በፍጥነት ሊቆም እንደሚገባ አስታውቋል ኮሚሽኑ በተለይም ይህ አሳሳቢ ሁኔታ በተከሰተባቸው የአዲስ አበባ ከተማ የኦሮሚያ ክልልና የአማራ ክልል ጉዳዩን የሚመለከታት መንግስታዊ ኃላፊዎች በማናገር በልዩ ልዩ ተጠርጣሪዎች ማቆያ ቦታዎች በመዘዋወር ና ከቤተሰቦቻቸው ከሌሎች የመረጃ ምንጮች መረጃዎችን ሲያሰባስብ መቆየቱን አስታውቋል ኢትዮጵያ ገና ያላጸደቀችው ቢሆንም ሁሉንም ሰዎች ከአስገድዶ መሰወር ለመጠበቅ በተደረገው አለም አቀፍ ስምምነት መሰረት አስገድዶ መሰወር ማለት በመንግስት ወኪሎች ወይም ከመንግስት ፍቃድ ወይም ድጋፍ በተሰጣቸው ሰዎች ቡድኖች ወይም በመንግስት ስምምነት አንድ ሰው በማሰር አፍኖ በመውሰድ ወይም በሌላ በማንኛውም መንገድ ነፃነቱን በማጥፋትና ና በቁጥጥር ስር መዋሉን በመካድ በመደበቅ ያለበትን ቦታ ባለማሳ ገብዛውን በማጥፋት ፈጽሞ ከህግ ጥበቃ ውጭ እንዲሆን ማድረግ ነው በሌላ በኩል አንድ ሰው በሚገኝበት ቦታና ሁኔታ ሳይታወቅ በስር ማዘዣ ማለትም በተለይ በከባድ ወንጀል ተጠርጥሯል የተባለን ሰው ለወንጀል ምርመራ በሚል ምክንያት ከቤተሰብና ከጠበቃ እንዳይገናኝ አድርጎ በስር የማቆየት ተግባር የሚገለጽ ጽንሰ ሀሳብ ሲሆን እነዚህን ሁለቱም ድርጊቶች ከፍተኛ የሰብዊ መብቶች ጥሰቶች ናቸው ኢሰመኮ በተለይ በአዲስ አበባ ከተማ በኦሮሚያና ና በአማራ ክልሎች ከደረሱት ታቤቱታዎችና ጥቁሞች በመነሳት ሲያደርግ በነበረው ክትትል መሰረት በርካታ ያስገድዶ መሰወርን ድርጊት ከሰታቸውን አረጋግጧል አብዛኛውን ጊዜ የዚህ ድርጊት ሰለባ የሆኑ ሰዎች ከመኖሪያ ቤታቸው ከስራ ቦታ ወይም ከመንገድ ላይ የሲቪልና የደንብ ልብስ በለበሱ የመንግስት የጸጥታ ደህንነት ሰራተኞች ሰራተኞች ያለ ፍርድ ቤት የማዘዣ ትእዛዝ ተይዘው ከታሰሩ በኋላ ወደ አልታወቁ ስፍራ እየተወሰዱ እንዲሰወሩ እየተደረጉ ሲሆን ከፊሎቹ ከተወሰኑ ቀናት ሳምንታት ወይም ወራት መሰወር በኋላ የተገኙ መሆናቸውን የተገለጸ ቢሆንም ሌሎች ኢሰማኩ ያወጣው መግለጫ እስከተጠናቀቅበት ጊዜ ድረስ በግዳጅ እንደተሰወሩ የቀጠሉ መሆናቸውን ገልጿል ከነዚህ ተጎጆዎች መካከል የተወሰኑት ሲያዙ በወንጀል ተጠርጥረው የሚፈለጉ መሆኑ ተነግሯቸው ወደ መደበኛ ፖሊስ ጣቢያ ከተወሰዱ በኋላ የተሰወሩ ሲሆን ከፊሎቹ ደግሞ ምንም ሳይነገራቸው በጸጥታ ኃይሎች ተወስደው የተሰወሩ ናቸው ኢሰማኮ እንደገለጸው ከሆነ በአዲስ አበባ ከተማ ከሚያዝ 24 ቀን 2015 ዓም ጀምሮ ባሉት ጊዜያቶች ውስጥ ብቻ በማስገደድ ተሰውረው ከነበሩ ሰዎች ውስጥ ከተለያዩ የጊዜ መጠን መሰወር በኋላ ወደ ፌዴራል ፖሊስ ተወስደው የተገኙ ሲኖሩ አስገድደው በተሰወሩበት ወቅት በኦሮሚያ ክልል ሸገር ከተማ ውስጥ ገላን ተብሎ በሚጠራው አካባቢ የሚገኙ የቀድሞ ልዩ ሀይል ካምፕ ውስጥ ተይዘው እንዲቆዩ ምደረጉን ለመረዳት እንደቻለ አስታውቋል በአስገድዶ መሰወር ወቅት ተፈጽመዋል ስለተባለ ተገቢ ያልሆነ አያያዝ ወይም ማሰቃየት ተግባር ኮሚሽኑ ምርመራውን የቀጠለ ሲሆን የምርመራ ስራውን እንደተጠናቀቀ ትክክለኛ ሁኔታውን እንደሚገልጽም ባወጣው መግለጫ አስታውቋል በአማራ ክልል ባህር ና ደብረ ብርሃን ከተማ የአስገድዶ መሰወር ሰለባዎች የሆኑ ሰዎች ጉዳይ ኮሚሽኑ ሲከታተል ቆይቶ የነበረ ሲሆን ከነዚህም ውስጥ አንድ የሀገር መከላከያ ሰራዊት አባል ከሰራዊቱ ከድቷል በሚል በባህር ዳር ከተማ አስተዳደር ወረብ ቀበሌ ነዋሪ የሆኑትን ወላጅ አባቱን ልጅህን አምጣ በሚል መያዝ 28 ቀን 2015 ዓ ም በግዳጅ ተወስደው ተሰውረው ከቆዩ በኋላ ግንቦት 16 ቀን 2015 ዓ ም ተለቀዋል አንድ የቀድሞ የሶማሌ ክልልዩ ልዩ ሀይል አባልም ታሀሳስ 6 ቀን 2015 ም ከቀኑ 11 ሰዓት ተብሎላቸው ለስራ ጉዳይ ወደ ቢሮ እንዲመጡ ተጠርተው ከሄዱ በኋላ በእለቱ ከምሽቱ ሁለት ሰዓት ጀምሮ ስልክ የተዘጋ ሲሆን ከዚያ ቀን ጀምሮ የትና ምን ሁኔታ ላይ እንዳሉ ለማወቅ አልተቻለም በሌላ በኩል ከኦሮሚያ ክልል የተለያዩ ቦታዎች ቢያንስ ሰባት ሰዎች የአስገድዶ መሰወር ድርጊት ሰለባ መሆናቸው ለኢሰማ ኩዋ ቤቱታ ቀርቦ ክትትል የተደረገባቸው ሲሆን ከእነዚህ መካከል በምራብ ወለጋ ዞን ጉቦ ሰዩ ወረዳ ነዋሪ የሆኑ አንድ ሰው ይገኙበታል ይህ ግለሰብ ግንቦታ 4 ቀን 2014 ዓ ም በወረዳ ፖሊስ ከሌሎች ሶስት ጓደኞቹ ጋር ተይዞ ፖሊስ ጣቢያ ከገባ በኋላ ሰኔ 9 ቀን 2014 ዓ ም ከሌሎች ታሳሪዎች ተለይቶ ነቀምት ከተማ የሚገኝ ፖሊስ ጣቢያ መዘዋወሩን ለቤተሰብ የተነገር ቢሆንም ከዚያ ቀን ጀምሮ ያለበትን ቦታና ሁኔታ ማወቅ አልተቻለም የአስገድዶ መሰወር ድርጊት እጅግ አስከፊ የሆነ በርካታ ሰብዊ መብቶች ጥሰትን በተሰወረው ሰውና ቤተሰቦቹ ላይ የሚያስከትል ሲሆን ከነዚህ ውስጥም የነጻነት መብት በህይወት የመኖሩ መብት ከሚስጥራዊ ስርና የማሰቃየት ተግባር የመጠበቅ መብት ፍትህ የማግኘት መብት እንዲሁም የጤና የስራ የትምህርትና የቤተሰብ መብት ጨምሮ በርካታ የሰብዊ መብቶች የሚጥስ ተግባር እንደሆነ ኮሚሽኑ አስታውቋል የዚ አይነቱን ጥቃት ሰለባ የሆኑ ሰዎች ላይ በቀጥታ ከሚደርሰው ሰብዊ መብቶች ጥሰት በተጨማሪ በቤተሰብ ላይ የደረሰው ዘርፈ ብዙ ጉዳት ልቦና ጉዳትና ጭንቀት እንዲሁም አጠቃላይ ማህበረሰቡ በህግ ስርዓቱ ላይ ያለው እምነት የመሸርሸር አደጋ ኮሚሽኑ በቅርበት እንደተመለከተው ገልጿል በኢትዮጵያ ነባሪያ ሁኔታ እጅግ ውስብስብ የሆነው የጸጥታና ደህንነት ስጋት ዘርፈ ብዙ ወንጀሎች በመንግስትና የህዝብ አገልግሎቶች ላይ የሚፈጸም ጥቃትና ግድያ ፈታኝ የሆነ የወንጀል መከላከል የአጥፊዎችን ተጠያቂነት የማረጋገጥ ስራ መኖሩን እንደተጠበቀ ሆነ ማንኛውም የወንጀል መከላከልና አጥፊዎችን የመቅጣት ስራ ሙሉ በሙሉ በህጋዊና ሰብዊ መብቶች ላይ ባከበረ ስርዓት ብቻ ሊመራ እንደሚገባ ገልጿል የኢሰማኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ይህንን አስከፊ የሆነ የአስገድደው መሰወር ድርጊት በአስቸኳይ እንዲቆም መንግስት አስፈላጊውን ጊዜያዊና ዘለቀታ እርምጃ ሁሉ እንዲወስድ የተሰወሩ ሰዎች ሁሉ በአስቸኳይ ከስር እንዲለቀቁ በተሰወሩበት ጊዜ ሁሉ የተፈጸሙ ድርጊቶች ላይ ዋላ ተደርጎ ተጠያቂነት እንዲረጋግጥ እንዲሁም ችግሩ የደረሰበትን አሳሳቢ ሁኔታ ከግምት በማስገባት ሀገር አቀፍ ገለልተኛ አጣሪ የስራ ቡድን በማዋቀር የድርጊቱ ሰለባ የሆኑ ሰዎች ማፈላለግና ፍትህ ማረጋገጥ ይገባል በማለት አሳስበዋል ከዚህም በተጨማሪ ዋና ኮሚሽነሩ መንግስት ያስገድዶ መሰወር ወንጀል ሰለባ የሆኑ ሰዎች ፍትህ መስጠቱን እንደተጠበቀ ሆኖ ይህንን ወንጀል ውጤታማ በሆነ መንገድ ለመከላከል ይረዳ ዘንድ ሁሉንም ሰዎች ካስገድዶ መሰወር ለመጠበቅ የተደረገውን አለም አቀፍ ስምምነት ኢትዮጵያ በአስቸኳይ ተበቅብላ እንድታጸድቅም ጥሪ ያቀርበዋል የዋዜማን መጽሄት ነው በማድመጥ ላይ የምትገኙት ሀሳብ አድራሻችን ላኩልን ወደ ተከታዩ ዘገባችን ነው የምናልፈው የማዳበሪያና የምርጥ ዘር አቅርቦት ችግር የሆነባቸው አርሶ አደሮች ስንዴ ያለ አምርቱ መባላችን ሌላ ፈተና ሆኖብናል ብለዋል ቅሬታ የቀረበበት የአማራ ክልል ሁኔታውን የአርሶ አደሮች ጥያቄ ፖለቲካዊ ና ትኩረት እንዲኖረው ለማድረግ በክልሉ አንዳንድ እንቅስቃሴዎች እንዳሉ እንረዳለን ብለዋል አማኑኤል ክንደያ በአማራ ክልል ያሉ አርሶ አደሮች ከቅርብ ጊዜ ወዲህ የአፈር ማዳበሪያን ጀምሮ የምርት ዘር አቅርቦት እየተቸገሩ ከአመት ዓመት እየተፈተኑ እንዳለ የክልሉ መንግስት በሚፈልጉት ጊዜና መጠን እያቀረበላቸው እንዳልሆነ ይገልጣሉ የሜጫ ወረዳ አርሶ አቅርቦት እንዲቀርብላቸው በተደጋጋሚ ጊዜ ለክልሉ መንግስት ጥያቄ ቢያቀርቡም በነጠናም በቡድንም ሆነው ደጅ ቢጠኑም መልስ ማግኘት እንደተሳናቸው ነግረውናል አርሶ አደሮቹ በአፈር ማዳበሪያ ጥረት የተነሳም መሬታቸው ጦም እንዳያደር ሰግተዋል ይህ አፈር ማዳበሪያ በአንዳንድ ነጋዴዎች እጅ ውስጥ መግባቱንና በመጋዘን ውስጥ የተከዘነ የአፈር ማዳበሪያ እንዳለ መታዘባቸውን ጠቅሰው በውድ ዋጋም ቢሆን ለመግዛት ቢሹ በቀላሉ ማግኘት እንዳልተቻላቸው ከአርሶ አደሮቹ ሰምተናል ከስንዴ ውጭ ሌላ አይነት ሰብልም ሆነ አዝርእት እንዲያለሙ እየተከለከሉ በመሆኑ በኑሯችን ላይ ከፍተኛ ችግር እየፈጠረብን ነው ብለዋል ደሴ ማረውና ሙጫ ውዱ ከቅርብ ጊዜ ወዲህ በግብርና ባለሙያ ጫናዎችና ኃላፊዎች እየደረሰባቸው ያለውን ጫና ለዋዜማ ተከታዩ ተናግረዋል እነቱን የምገምተው ምንድን ነው አሁን ባለሙያ እነሱ ባሉበት ጊዜ ግባቱን ጥሩ አድርጎ በማግኘቱ ነው ልዩነት አለው ምንል እንጂ ልክ እንደ ዘንድሮ አይነት ግባቱን በደንብ ምንሰጥ በገንዘባችን ብንገዛም በምንፈልገው ሰዓት የሚፈልገውን ግባት ካገኘ በግላችንም ቢሆን ልዩነት ላይኖረው ይችላል ግን አሁን ዘንድሮ ባለሙያ ግባቱን በእጃቸው ይዘው እየተከታተሉ እንድናደርግ በማድረጋቸው ልዩነት አስመስሎታል ግለሰቡ የሚፈልገው ግን በግዥ ቢሆንም በወቅቱ ገፋ ብሎ ቢቀርብልና በግላችንም ጥሩ አርገን ማልማት እንችላለን እን አሁን ለገበሬው ተቸግሮ ያለ ማዳበሪያ በወቅቱ አይቀርብም ምርጥ ዘር ዘንድሮ የስንዴ በወቅቱ ቀርቧል የማሽላ ምርጥ ዘር በወቅቱ አይቀርብም በተለይ የማሽላ ምርጥ ዘር ችግር አለ ገበሬው አውጣቶ ማሽላ ዘር ከሚገኝበት ቦታ ሁሉ እስከ መህድ ችግር አለ የማሽላ ምርጥ ዘር እና ዘንድሮ ግን ስንዴቱን ብቻ ነው በደንብ ክትትል አድርገው ሊከታተሉ የቻሉ የምርጥ ዘር ችግር የማሽላ የማዳበሪያ ግባት ችግር አለ እኛ እንግዲህ የምናለመው ያው በብዛት በሰልን ድንችም ቲማቲምም ሽንኩርት ነ ሽንኩርትንም ቄፍንም ስንዴንም ነው ሁሉንም የምናለማ ሁሉን ስናለማ ግን ያው ውጤቱ ተብሎ ተብሎ በግባት ነው ግባት ከለለው ያው ሁሉም ይከስራል ግባት ላይ ግን በጠቅላላ ከኛ ላይ ይህን አመት ሁለት አመት ነፍገውናል ምን እንደሆነ እንጃ በሌላው ቀበሌ ግን ስናየው የተሻለ ግባት አሁን ቀደም አሁን የተሰጠ ቀበሌ አለ ተሰጥቷል የኛ ጉረቤት ሀገር እኛ ግን እስታሁን አልተጀመረም ምን እንደሆነ እንጃ ማሽላ ዘርተን ህንጋዴ አንድ ጣሳ 60 ብር ሸምተን ነው የዘራን ምርጥ ዘርም ማሽላ በወቅቱ አልመጣልንም ምን እንደሆነም አልገባንም ገና እናይም ሁሉ ስንሰጠው ነው ግባቱም የሚሰጠና እዚህ ላይ እዚህ ላይ አጥሮና አለኝ ያው ዙሮ ዙሮ እኛ ያው የተለያየውንም በቃ አችን ዙሪያ ውስጥ ያለውን ነገር እያለማነ እየተጠቀምነ ነው ስንዴ ዘንድሮ በይበልጥ ኩታ ገጥም ተብሎ መንግስት ተከታትሎት እሱ ተለምቷለኝ ሌላ ልማት እንዳይለም አሉና እንግዲህ እስኪ እንየው ብለን ለአንድ አመት እንዴን ኩታ ገጠም ዘርተን ደና ነው ውጤቱ ተጠቅመናል ያው ሌሎች ሌሎች አዝሪቶች ይንቀሩብን በዚህ ምክንያት እነሱን በተጓዳኝ አንዱ መተኛ ቢሆን ስንዴው መቱን አንድ ግድም ቢሆን አንድ ግድም ደግሞ ወይ ጤፍ ወይ ሽንኩርት ሁሉም እንዳይቀር ቢሆን አሪፍ ነው መንግስት ግን በዘንድሮ ወቅት አሁን የያዘው ቀጥታ እንዳለ ስንዴ ነው ሀዛ መሀል አንድ ማዝሪት አናይም አለ እኛ የምንፈልገው ሽንኩርት ጤፍ አለ የመስኖ ሽንኩርት አለ ድንች አለ ቲማቲም አለ የተለያዩ አዝሪቶችን በአራቱ ማይዘን ስንዘራ ተጠቃሚ እንሆናለን አንድ ስንዴ ብቻ ግን ተዘርቶ እዳም አይከፍልም የምታውትም ወደ ምግብም ደግሞ ብቸውን አይሆንም ይህ ሁኖ እያለ ግን ይህነን ለነገውም ቢሆን እንኳን አቅጣጫ ቢሰጠውና እኔ ለምሳሌ ከአራት ግድም እንደሆን መስኖ ገቤ አንዱን ስንዴ አንዱን ድንች አንዱን ቲማቲም አንዱን በስል ባናደርግ ሁሉንም አዋቅረን ካዝነ ውጤታማ እንሆናለን ይሄ እንዲታይልነ ለነገው ማዳበሪያ ላይ ግን ደጋግም ማነሰው ማዳበሪያ ላይ ና ምርጥ ዘር ማሽላ ላይ ሌላው ቀበሌ አሁን ተሰጥቷል የእኛ ቀበሌ ም እንደሆነ እንጃ አናውቅም በቃ ዘግጦ ና ያለ ሁለዚህ በቃ ሪ በማዳበሪያ ሪነነ ምን እንደሆነው እንጃ የግናዛ ስድቂሳ ሚባል ቦታ ላይ ምን እንደሆነው አልገባንም አሁን ላይ አርሶ አደሮቹ መንግስት ለስንዴ ልማት የሰጠው ውጥን ለማሳካት ገበሬዎቹን የስንዴ ስብል እንዲያለሙ እያስገደዳቸው ይገኛል ይህም ከዚህ ቀደም ከለመዱት የልማት አይነት የተለየ አሰራር በመሆኑ አሁን ላይ በክልሉ የተከሰተው የአፈር ማዳበሪያ ጥረት ተጨምሮበት ለከፍተኛ ችግር ተጋልጠዋል በቅርቡ በተለያዩ አካባቢዎች የሚገኙ አርሶ አደሮች የአፈር ማዳበሪያ እንዲቀርብላቸው በባህር ዳር ከተማ ሰልፍ አድርገዋል መንግስትም ማዳበሪያ ማቅረብ ባለመቻሉ ከነጋዴ ለመግዛት እየተገደዱና ይህም ትልቅ ቀውስ እየፈጠረባቸው ስለመሆኑ ይናገራሉ ምርጥ ዘርና ማዳበሪያ በቃ ይመጣል ከማለት ጊዜ ከመቅጠር በፈጣን ፈጣን አሁን ገበሬው አርሶ ላላረሰም ተብሎ ወዲያውኑ ገና ገበሬው በሬ ሳይጠምድ ቀርቦ ቢቆይ ዘሩና ምርጥ ዘሩ ቀርቦ ቢቆይ ከቤቱ ቢያስቀምጠውና ቢዘረው ቀርቦ ቢቆይለት በቃ ፈጣን ቢሆን ነው ገበሬው መስራት ማልማት እየቻለ በቃ ምርጥ ዘርና ማዳበሪያ ወይ መሬቱን ባታስለምዱብን ድሮ በስልሳ አንድ ብር በግድ ውሰዱ ብድር የዛሬ ዓመት ትሰጡናላችሁ መዳበሪያውን በነፃ ወስዳችሁት ከረሙ እየተባለ የነበረ መሬቱ እስከሚለምድ ነው አሁን መሬቱ ከለመደ በኋላ ቀጣሮ ለዛሬ ወር ለዛሬ ሁለት ወር እዛ በኋላ የእርሻ ጊዜው ያልፋል ምታት ምናምን የሚመጣ ራሱ በገበሬው በሚያውቀው ሳይዘራው ሲቀር ምች ይመተዋል ለምሳሌ አሁን ጥቅምት ላይ የሚታረስ የሚዘራ የነበረው በማዳበሪ ጥረት ወደ ሂዳር ወደ ተሳስ ምች ይባላል ስሩን የሚመተው ከእርሻው ውስጥ ግን ጥቅምት ላይ ወዲያው እንደታረሰ ጥቅምት ላይ ማዳበሪያውም ዘሩም ደርሶለት ከተዘራ ምቻ ይመተውም ልክ እንዳሁኑ ስንዴ ወርቅ የሚሆንም በቃ በጣም የተሻለ ምርት ነው የሚመጣ ስለዚህ የግብርና ባለሙያ ከዚህም በላይ አሁን ከሚያደርጉት ከስንዴው በላይ ክትትል ቢያደርግበት ፈጣን የሆነ በቃ ፈጣን የሆነ አቅርቦቱ ፈጣን ቢሆን አርሶ አደሮቹ የስንዴ ሰብል ብቻ እንዲዘሩ በክልሉ መንግስት እየተገደዱ መሆኑን አንስተን የአማራ ክልል ግብርና ቢሮን ላቀረብንለት ጥያቄ የለም እየተናፈሰ ያለው ወሬ ከእውነት የራቀና መሰረት የሌለው ውንጀላ ነው ሲል ለዋዜማ መልሷል በተለይም የአርሶ አደሮቹ ጥያቄ ፖለቲካዊ ይዘትና ትኩረት እንዲኖረው ለማድረግ በክልሉ አንዳንድ እንቅስቃሴዎች እንዳሉ መረዳቱን ጠቅሶ በክልሉ የተከሰተው የማዳበ የማህበሪያ አቅርቦት እጥረት ለመፍታትም ከማዕከላዊው መንግስት ጋር እየተነጋገረ መሆኑን የአማራ ክልል ግብርና ቢሮ የህዝብ ግንኙነት ኃላፊ አምሳሉ ጎባው ለዋዜማ ገልጸዋል ይሄ ሌላ አጀንዳ ነው ይሄ የበጋ መስኖ ስንዴ ነው ተገደርን የሚሉት ለምሳሌ በክላስተር የበጋ መስኖ ስንዴ የዳቦ ጥያቄ ነው የዳቦ ጥያቄ ደግሞ የምግብ ለዋላዊነት ማስከበር አለብን የምግብ ለዋላዊነትን ለማስከበር ደግሞ ካርሷደሩና መሬት ከሚያለመው ህብረተሰብ ጋር መነጋገር መመካከር አንድ መሆን ያስፈልጋል መሬት ያለው በሱ እስከሆነ ጊዜ ድረስ መሬት ደግሞ የሚያለመው ስንዴ ስንዴ የሚለመው መሬት ላይ ስኮነ ጊዜ ድረስ ለስንዴ ተብለው በተከለሉት አካባቢዎች በእነዛ አካባቢዎች ተገደናል የሚሉት አምነውበት ነው ክላስተር ከሆነ በዛ ክላስተር ማለት የጉድኝት ልማት ማለት ለምሳሌ መቶ ሄክታር መቶ ሄክታር ሶስት መቶ ሄክታር አንድ አካባቢ የመስኖ አውታር ተዘርግቶለት እንዲለማ ውሃ ተጠልፎ እንዲለማ ስምምነት ከተደረገ በኋላ የሚያፈነግጡ አርሶ አደሮች ሊኖሩ ይችላሉ ከዛ ውስጥ ግን ከስንዴ ውጭ ሌላ ነገር አትዘራም በቁርጥራጭ መሬቶች በሌሎች ግን ሽንኩርትን መዝራት ይቻላል ቲማቲምን መዝራት ይቻላል በቆሎም ሽንብራ ማልማት ይቻላል እያለሙም ከርመዋል እንደተባለው ግን ፖለቲካዊ ፍሬም ተሰት አገራዊ ጉዳይም ሆኖ የስንዴ ጉዳይ የለዋላዊነት ጉዳይ ነው የፖሊሲ እጅ ማስቀመጥ የሚያስመጣ ጉዳይ ነው ስለዚህ የዛንን የስንዴን ችግር ለመፍታት በጋራና በቅንጅት መስራት አለብን ፖሊሲ በጀት ተመድቦለት ፌዴራል አቅጣጫ አስቀምጦ እንዲሰራ ተደርጓል ይሄም ይሄን ያክል አሉ እውነት ነው ለእኛም ለቢሮም ነግረውናል አልፎ አልፎ ደግሞ ከዚህ አንዳንዴ አንዳንድ አመራርና አንዳንድ ባለሙያ ቅም ሲያቅተው የማሳመን አሳምሮ ማሰራት ሲያግተው ለምሳሌ አንተኔን ማሳመን ካልቻል ወይ ትሳደባለህ ወይም ደግሞ ይሄ ዲሞክራሲ ያልሆነ ነገር የመጠቀም ነገር ትጠቀማለ እና እንደዛ አይነት ነገሮ አይኖርም አይደለም ሊኖሩ ይችላሉ ግን ያን ያክል የክልሉን ሁኔታ የሚገልጽ አይደለም በአሀዞች ያልተደገፈ የዘፈቀደ ግዢ መፈጸም ከሚስተዋሉ ችግሮች መካከል እጥረቱ እንዲባባስ ማድረጉን የግብርና መጣኔ ሀብት ተመራማሪ የሆኑት ሞላ ለማየሁ ይናገራሉ የግብይት ስርዓቱ ላይ የሚስተዋለው እነኚህ ችግሮች ኢትዮጵያ የአፈር ማዳበሪያ ከሚሸጥበት ዋጋ ሁለትና ሶስት ጥፍ ጨምራ እየገዛች መሆኑን ጥናት ጠቅሰው ያብራራሉ አጠቃላይ በማዳበሪያ በግብይቱ እና በአቅርቦቱ መካከል ባለው ላይ የአቅርቦት ሰንሰለቱ ላይ ተሳታፊዎቹ በአግባቡ ስራቸውን አለመወጣት የሚያሳይ ነገር ነው እንግዲህ ይህ ሰንሰለት በአብዛኛው አሁን ማዳበሪያ ችግሩ ከሚመጣው ላይ ውጤታማ ና በተመጣጣኝ በሆነ ወጪ ይቀርባል ዋጋውስ ክፍተቱ የቱን ታክል ነው እንዲሁም ዋጋ ውስጥ ተወዳዳሪ ነው ወይ ካለም ጋር ሲታይ በሚለው ሲታይ ብዙ ችግር ያሉበት ነው እኛ ጋር በተለይ ከዋጋው ሲታይ አሁን ከአለም የማደበሪያ ዋጋ በኢትዮጵያ ማደበሪያ ዋጋ በሁለትና በሶስት ጥፍ ይበልጣል ጥናቶችም ያሳዩት ያለ ይህ ማለት እንግዲህ ተወዳዳሪ ያለመሆኑ አንድ ትልቅ ነገር ነው በሌላ በኩል ደግሞ ሲታይ አርሶ አደሮቻችን እንግዲህ ያላቸው ሀቅ ገንዘብ አውጥቶ መግዛት አቅም በጣም ደከማ ነው ያን እንዳለ ችግር ሁኖ አቅርቦቱ ግን ዋና ወሳኝ ነገር ነው አሁን አቅርቦቱን በትክክል አርሶ አደርጎ የሚፈልገው መጠን የሚፈልገውን አይነትና ጥራት ያለው ማደበሪያ ለማቅረብ በአገራችን የግብርናው ዘርፍ ላይ ትልቅ አሉታዊ ተጽዕኖ እንግዲህ በአንድ ሙ በሌላ ጉዳይ ያው ማዳበሪያን አፈሩ ለምዷል አፈሩ ከለመደ በኋላ ደግሞ ማቅረብ ማቅረብ መቻል አለብን የአካል ተቻለ ግን እንግዲህ በሀገሪቱ ላይ ያለው አጠቃላይ ምርት አሉታዊ ተጽዕኖ አለ እጅግ ከፍተኛ ተጽዕኖ አለ ይሄ ደግሞ እንግዲህ ብዙ ተዋኔ በአቅርቦ ሰንሰለት ላይ ከመሳተፋቸው አኳያ ይመጣ ነው ለምሳሌ አንዳንድ ጊዜ ምን ይደረጋል በየጊዜው ያው ፍላጎቱን ታሳቢ ማድረግ ነው ጫረታ የሚወጣው ጫረታውን ያን አቅራቦችን በዛንት ነው የሚሉት ይህ ደግሞ ፍላጎት ሲመንት ሲባል ሲተነበኝ ከታች ወደ ላይ ነው የሚሄደው እና በተለይ ከዚህ ከልማ ሰራተኞች ጋር ተያይዞ ነው ዛ ሄደው በአብዛኛው ልማ ሰራተኞች ታሳቢ የሚደረገው ምንድን ነው እያንዳንዱን ያርሶ አደር ፍላጎት በደንብ ጠይቀው ምን ብለው ንትን ብለው አመዛዝ ልካሉ ቤል ታሳቢ የሚመጣው አንዳንድ ጊዜ ግን በራሳቸው ፍላጎት አለና አንዳንድ ጊዜ በጣም ኦቨርስቶክ ይኖራል የአማራ ክልል ግብርና ቢሮ የህዝብ ግንኙነት ኃላፊ አምሳሉ ጎባው ለዋዜማ እንደነገሯት በክልሉ ወደ 2 ሚሊዮን ኩንታል ግድም የአፈር ማዳበሪያ በፌዴራል ደረጃ ለአማራ ክልል መገዛቱን ጠቅሰው ሆኖም እስካሁን በተለያዩ ምክንያቶች ለአርሶ አደሩ የደረሰው 17 ሚሊዮን ኩንታል የአፈር ማዳበሪያ መሆኑን ነው ቀሪው 35 ሚሊዮን ኩንታል የአፈር ማዳበሪያ ለማዕከላዊ መንግስት እንዲልክልን ባቀረብነው ጥያቄ መሰረት እየተጠባበቅን እንገኛለን ብለዋል እንደ ሀገር ማዕከላዊው መንግስት ከ12 ሚሊዮን ኩንታል በላይ የአፈር ማዳበሪያ መግዛቱን እና እስካሁን ወደ ሀገር ቤት የገባው ግን 6 ሚሊዮን ኩንታል የአፈር ማዳበሪያ ነው ገሚሱ 6 ሚሊዮን ኩንታል የአፈር ማዳበሪያ በጅቡቲ ወደብ ላይ ይገኛል ተብሏል በህገ ወጥ መንገድ በነጋዴዎች እጅ እየገባ ነው የተባለው የአፈር ማዳበሪያ መረጃ እንዲሰጡን የግብርና ቢሮ የህዝብ ግንኙነት ኃላፊ አምሳሉ ላቀረብንላቸው ጥያቄም የቁጥጥር ስርዓቱ ለክልሉ ፖሊስ የተሰጠ ኃላፊ ነት መሆኑን ጠቅሰው መስሪያ ቤታቸውም በተለያዩ መጋዝኖች ተከማችተው የተገኙ ህገወጥ የአፈር ማዳበሪያ በቁጥጥር ስር እንዲውሉ ክትትል እያደረገ እንደሚገኝ ነግረውናል የአማራ ክልል የፀጥታ መስሪያ ቤት በህገወጥ መንገድ እየተሸጠ ነው የተባለው የአፈር ማዳበሪያ የተመለከተውን አህዛዊ መረጃ እንዲሰጡን ዋዜማ ያደረገችው ተደጋጋሚ ጥረት አልተሳካም አማኑኤል ክንደያ ለዋዜማ እያደመጣችሁ የምትገኙት በኢትዮ ኤፌም መቶ ሰባት ነጥብ ስምንት እየተላለፈ የሚገኘውን የዋዜማ መጽሄትን ነው ሰላም ተሾመ እያስተናገድኳችሁ ይገኛሉ ወደ ተከታዩ ዘገባችን እናልፋለን በኢትዮጵያ የመድብለ ፓርቲ ዙሪያ የሚነሱ በርካታ ሀሳቦች አሉ የምርጫ ቦርድ በዚህ ጉዳይ ዙሪያ ከ 5 አራት የፖለቲካ ፓርቲዎች ጋር ዛሬ ምክክር አድርጓል በስፍራው የተገኘው የዋዜማ ማንኤል ክንደያ ተከታዩን ዘገባ አሰናድቷል። በኢትዮጵያ የመድብለ ፓርቲ ስርዓት እንዲቋቋም ከፍተኛ ጥረት እየተደረገ ቢሆንም አተገባበር ላይ ከፍተኛ ጉድለት እንዳለው የኢትዮጵያ ፖለቲካ ፓርቲዎች ገልጸዋል በኢትዮጵያ ያሉ ፓርቲዎች ተዋህደው ተቀራርበውና የእርስ በእርስ ግንኙነት በተመለከተ አሳሳቢ ደረጃ ላይ መድረሱን የፖለቲካ ፓርቲዎች ተናግረዋል ዛሬ በአዲስ አበባ በተካሄደው የመድብለ ፓርቲ ስርዓት መቋቋምና ፓርቲዎቹን ያላቸው ሚና በተመለከተ ከፖለቲካ ፓርቲዎች ጋር ሰፋ ያለ ውይይቶች ተካሂደዋል በውይይቱ ከተነሱ ሀሳቦች መካከልም በመንግስትና በፓርቲዎች መካከል ያለውን ልዩነት የፓርቲዎች የፋይናንስ ምንጭና አጠቃቀም የሚዲያ የመጠቀም መብትን በተመለከቱ ጉዳዮች ዙሪያ የተለያዩ ሀሳቦች ለፓርቲዎቹ ጥናታዊ ጽሁፎች ቀርቦላቸዋል የቀረበው ጥናታዊ ጽሁፍ መሰረትም የፖለቲካ ፓርቲዎች አስተያየት ሀሳቦችና ጥያቄዎች እንዲሰጡበት ተደርጓል የኢዜማው አበብ አካሉ በምርጫ ወቅት በፓርቲያቸው ከብልጽግና ፓርቲ በመቀጠል ከፍተኛውን የፋይናንስ ፈሰስ የተደረገበት እንደሆነ ጠቅሰው ነገር ግን ብዙ የምርጫ ጣቢያዎች ማዳረስ እንዳልቻለ ግን ያነሳሉ በአዋጅ ፓርቲዎቹ የሚጠቀሙባቸው ማንኛውም አይነት ግልጋሎቶችና ንብረቶችን ከቀረጥነጣ እንዲገቡ ተቀምጦ ሳለ ኢዜማ በጠየቀ ጊዜ ግን መነፈጉ አበበ ነግረውናል እንግዲህ ሁለት ነጥብ ቢሊዮን ብር ለምርጫ ከመደበ ፓርቲ ጋር ነው ከምርጫ ቦርድ ደጋፊዎቻችን የሰጡን ከምርጫ ቦርድ የተገኘ በጀት የምርጫ በጀት ነው ወደ ምርጫው እንድንገባ ያደረገንና በብርቱ ችግር ውስጥ ምርጫውን ያለፍ ነው የታዛቢዎች ትራንስፖርት እንኳን ከቨር ማድረግ ሳንችል ይቀርንበት የታዛቢዎች ቂጣ ዳቦ እንኳን መግዛት ያልቻልበት ኢኮኖሚ ነበር ና ፓርቲ ሲመሰረት የገንዘብ አቅም ሊኖር ይገባል ዓለም አቀፍ ጥናት ነው የቀረበው እዚህ ዓለም አቀፍ ጥናት ላይ ፓርቲዎች እንዴት በመንግስት እንደሚደጎሙ በሌላውም ዓለም ላይ የተመለከተ ነው እነሱን ማሳደግ ካልተቻለ ኢኮኖሚካ ላይ እንደ ልባቸው ተንቀሳቅሰው የፖለቲካ እንትናቸውን ካላደረግ ናቸው ተፎካካሪ የሆኑ የመቅረብ አቅማቸው በጣም አናሳ ገንዘብ ደግሞ በዚህ ስለት ያለውና ኦልሞስት አሁን ተጀምሯል የተወሰነ ገንዘብ በቂ ባይሆንም የአካፋፈል ስርዓቱ ግልጽነት የጎደለው ቢሆንም የተጀመረ ጅማሬ ያለ ግን በፍጹም በቂ ያለ ስለምንም የማይሆን ነው ሁለተኛ የፖለቲካ ፓርቲዎች ደግሞ ወደ ታች ሄደን ባገኘነው ሳንቲም ወደ ታች ሄደን ህዝባችን ውስጥ ገብተን ደጋፊ ማፍራትና የኢኮኖሚ አቅማችንን መገንባት ሲገባ ራሳችንን ሽባ አድርገን ማስቀምጠናል ስለዚህ ይሄ ፍትሐ የሆነ የሀብት ክፍል በተለይ ምርጫ ሲደርስ በመንግስት መኪናዎች የመጠቀም በመንግስት በጀት የመጠቀም መንግስትን ስልጣን ስለያዙ ድጋፍ ሰጫዎቻቸው ላይ ተጽዕኖ አሳጥረው ከስልጣናቸው በሚሆነች ስልጣን ተጽዕኖ ፈጥረው የሚያገኟቸው በአምቡላንስ የመቀስቀስ በፖሊስ መኪና ምርጫ የመቀስቀስ አዳራሾች በነፃ እንደልብ የመጠቀም ህዝብን እንደ ልብ የማወያየት ይሄ ይሄ ስላላቸው ህዝቡን አስገርገውትም ቢሆን ጥቃቅንና አነስተኛ ሴፍትኔት

የፖለቲካ ፓርቲ መሪዎችና አባላት ላይ በተደጋጋሚ ጊዜ እስርና እንግልት እየደረሰባቸው መሆኑን የመድብለ ፓርቲ ስርዓትን እንዳይጠናከር እክል ሁኗል በሀገሪቱ ያለውን የፍትሕ ስርዓቱም ለአንድ ወገን ያደላ መሆኑን የፖለቲካ መሪዎችና አባላት በዘፈቀደ ማሰርና የፖለቲካ ምህዳሩ የተቃና እንዳይሆን የራሱ አሉታዊ ጫና አሳድረዋል የፓርቲና የመንግስት ልዩነት በተመለከተ በኢትዮጵያ አጠያያቂ ደረጃ ላይ የሚገኝ መሆኑን የፖለቲካ ፓርቲዎቹ በውይይቱ አንስተዋል መንግስት በገንዘብና ሌሎች ጉዳዮች ላይ ያለው አጠቃቀምን ጨምሮ አጠቃላይ ጥያቄ የሚነሳበት መሆኑን ያነጋግር ናቸው የኢፌኮ ስራ አስፈጻሚ አባል ሙላቱ ገመቹ ለዋዜማ ትናግረዋል ህገ መንግሥታችን የሚለው ከተጀመረ ጊዜ ጀምሮ ለዛሬ 30 ዓመት ሁሉ ከዚህ እንዲመነች ነበር ይሄ የሆነበት ምክንያት ያን የ60 ዓመት ሙሉ ሲካሄድ የነበረው ትግል ይህን ነገር ይቀርፋል የኢትዮጵያን አንድነት ጠብቆ አንድ ላይ አብሮ ለመሄድ ያስችላል የብሔር ብሔረሰቦችና ህዝቦች እኩልነት ከታች ተነስቶ እስከላይ ሲረጋገጥ ነው ይቺ ሀገር ሀገር ሆና ልትኖር የምችለው ካለዛ ወደ መበታተኑ ያስከዳል ጥንቃቄ ይደረግበት የሚባለው ስለዚህ እንግዲህ ይሄ ነው አሁን መደብለር ፓርቲን ነው ረድ ፓርቲ መንግስት የሚጠቀምበት ዲሞክራቲክ ለመሆን ለዲፕሎማሲ ጉዳይ ካልሆነ በስተቀር አገሪቷ የተለያዩ ሀሳቦችን የምታስተናግድ አገር ናት ለመባል ካልሆነ በስተቀር መሰብሰብ አይቻልም ከቦታ ወደ ቦታ መዛወር አይቻልም ቢሮ እንደፈለገ ይዘጋል አባላትን ያስራል ይቀጣል ሲፈልግም ይገላል የዚህ አይነት ነገር የሚሰራበት እንጂ መደብ ለፓርቲ የሚባል ነገር የለም መደብ ለፓርቲ በአንድ አገር ውስጥ የተለያየ ሀሳብና ፖሊሲ ወይም አይዶሎጂ ያላቸው በአንድነት ተሰባስበው ለአገር እድገት የሚሰሩበት እንጂ አገር የሚያጠፉበት አይደለም የተለያየ አይዶሎጂ ያላቸው የተለያየ ፖሊሲ አላቸው ይህንንን ደግሞ የሚያስገመግቡት የሚያስ ታውቁት በፖለቲካ ገበያ ላይ ነው ፖለቲካ ገበያ እንዴት ነው ፖሊሲውን ፕሮግራሙን ይዞ ገበያ ላይ ይወጣል ገበያ ማለት መንግስት በፖለቲካ ምርጫ ውድድር ወቅት ንብረትን ያለ አግባብ መጠቀምና መሰል ጉዳዮች ላይ በህግ ያልተደነገጉ መስመሮች እንዳሉት ይነገራል ይህም በኢትዮጵያ ያለው መድብለ ፓርቲ ስርዓት በሚፈለገው መልኩ እንዳይደራጅና እንዳይመሰረት አድርጎታል ነጻ የፖለቲካ ምህዳር በሌለበትና ባለመፈጠሩ ሳቢያም መድብለ ፓርቲ ስርዓት እንዳይተገበር እንደ ምክንያት የሚያነሱት ደግሞ የአፋር ህዝቦች ነፃነት ፓርቲ ሊቀመንበር መሐመድ አሊ ናቸው አኛ ፓርቲ እንደ ፓርቲ መንግስት እውነት አሁን ያለው ከፖለቲካ ፓርቲዎች ያለውን ግንኙነት ቀይሮ በደንብ ከፖለቲካ ፓርቲዎች ጋራ ተናቦ ተቀራርቦ መስራት አለበት ነው የሚለው ምክንያቱም እስካአሁን ድረስ የነበረው ነገር ይሄ በጣም በዚህ ላይ የደከመ ነበረ ምክንያቱም የሀገሪቱን ኢትዮጵያ የጋራችን ናት የተለያየ ፓርቲ ብንሆንም ሀገሪቱ የሁላችን የሚነች መንግስት ደግሞ ገዢ ፓርቲ ገዢ ነው እንጂ ከህዝብና ከፖለቲካ ፓርቲዎች ጋር ተቀራርቦ እንደዚህ አሁን ባለው ወቅታዊ ሁኔታ ላይ በተላይ በተለይ በዚህ ሰዓት ብዙ የሆነ ችግሮች በተፈጠሩ ያሉ ሰዓት ላይ መንግስት ቀርቦ ከፖለቲካ ፓርቲዎች ጋር ተነጋግሮ ተቀራርቦ ከሰራ ለብዙ ችግሮች ማፍትሄ ይገኛል ብዬ አምናለሁን መድረኩ በኢትዮጵያ ብሔራዊ ምርጫ ቦርድ የተዘጋጀ ሲሆን በፖለቲካ ፓርቲዎች መካከል ሊኖር የሚገባው መቀራረብና አብሮ የመስራት ነገር ተጠናክረው መቀጠል እንዳለበት ተነግረዋል አማኑኤል ክንድያ ለዋዜማ የዋዜማ መጽሄት መሰናዶ እንደቀጠለ ነው ወደ ቀጠናዊ ጉዳያችን ነው የምናልፈው የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ቀደም ሲል በቻይና አሁን ደግሞ በሩሲያ ጉብኝት አድርገዋል ይህ ጉብኝት ከአለም አቀፍ መድረግ ተገላ የቆየችውን ኤርትራ ወደ አዲስ ምዕራፍ ያሸጋገረ ነው አርገዋሽኔ አሁን እየተፈጠረ ያለው ድል ፕሬዚዳንት ኢሳያስ አፈወርቂ ባለፉት ሶስት አስርተ ዓመታት በጉጉት ሲጠብቁት የነበረ እድል ነው ኤርትራ በአለም ላይ ራሷን ተፈላጊ ሀገር አድርጋ ማቅረብ የቻለችበት እድል ፈጥሯል አሁን የተፈጠረው ሁኔታ በእርግጥ በኤርትራ ጥረት የመጣ አይደለም በዓለም አቀፍ የፖለቲካውና የኢኮኖሚ መዛባት የተከሰተ እና የመጣ እድል ነው ግን ለኤርትራ ጥሩም በጎም አሉታ የሚሆኑ ድሎችን ይዞ የመጣ ነው ግን ይህንን ስንል ነገሩን ዘርዘር አድርጎ መመልከት ያስፈልጋል ምክንያቱ ምንድን ነው ከጥቂት ሳምንታት በፊትም ፕሬዚዳንት ኢሳያስ አፎርቄ ወደ ቻይና ባመሩበት ጊዜ ይህንኑ ጉዳይ አንስተን ነበረ ኤርትራ ለሩሲያም ይሁን ለቻይና ምን ማቅረብ ትችላለች እነ ቻይናና ሩሲያ ደግሞ ለኤርትራ በአጸፋው ምን ማድረግ ይችላሉ የሚለውን ለማንሳት ሞክረን ነበር የቻይናንና የሩሲያን ፍላጎቶች መደበላለቅ ነገሩን ትንሽ ብዥታ እንዲፈጥር ያደርገዋልና ለያይቶ መመልከት ነው የሚያስፈልገው ራሻም ትሁን ቻይና ከኤርትራ ጋር ጂኦፖለቲካል ፍላጎት አላቸው ይሄ የጋራ የሆነ ፍላጎት ነው በእውነቱ ለመናገር ይሁንና ግን ለኤርትራ ምን ማቅረብ ይችላሉ በሚለው ላይ ልዩነት አለ ሩሲያ ይሄ የሚባል ኢኮኖሚያዊ የሆነ ድጋፍ ወይም ደግሞ ትብብር ልታደረግ የምትችልበት አቅመም ሪሶርስም የላትም አሁን ባለው ሁኔታ ወታደራዊ ድጋፍ ማድረግ ትችላለች ወታደራዊ ስልጠናና ትብብር ማድረግ ትችላለች እንዲህ ያሉ ነገሮችም ማድረግ ትችላለች በተረፈ ኤርትራ በእጅጉ የሚያስፈልጋትን የኢኮኖሚ ድጋፍ ሊያስገኝ የሚችል ነገር ለማድረግ ግን ሩሲያ እጅ ያጥራታል በአንጻሩ ቻይና በተሻለ ኤርትራን ሊያነቃቃ የሚችል የኤርትራን ኢኮኖሚ ሊደግፍ የሚችል ነገር ማድረግ የሚያስችል አቅም አላት ሁለተኛ ደግሞ ቻይና ምንም እንኳን ኤርትራ የተፈጥሮ ሀብት የዛን ያክል የሚያጓጓ ነው ተብሎ የሚጠቀስ ባይሆንም አሁን ኤርትራ የተረጋገጠ ክምችቶች አላት ለምሳሌ እንደ ኮፐር ወይም መዳብ ፖታሽ የመሳሰሉ ማዕድናት አሏት እነዚህን ማዕድናት ለማውጣት የቻይና ባለሀብቶች ወደ ኤርትራ እንዲሰማሩ ፍላጎት አለ በወርቅ ማዕድንም ላይ እንደዚሁ ፍላጎት አለ ስለዚህ በነዚህ ማዕድናት ላይ ተሰማርተው የቻይና ኩባንያዎች ኤርትራንም ማገዝ ለራሳቸውም ጥቅም ማግኘት የሚችሉበት እድል አለ በእርግጥ ሩሲያን ብትሆን ለምሳሌ በሱዳን ያደረገችው ምንድን ነው ሱዳን ውስጥ ራሻ ቅጥረኛ ነው ተብሎ የሚታመነው የዋግነር ግሩፕ ሲሰማራ በዛ ላደረገው ስምሪት የሚያስፈልገውን ወጪ የሚሸፍነው ከሱዳን ከሚገኝ የወርቅ ማዕድን ገቢ ራሱን የሚደጉም እንደሆነ መረጃዎች ያመለክታሉ ስለዚህ ይህንኑ በተመሳሳይ ከኤርትራ የተወሰነ ወርቅ ማዕድንን በማውጣት ከኤርትራ ጋር ወታደራዊ ትብብር ሊያደርግ ይችሉ ይሆናል ያ ማለት ግን የኤርትራን ኢኮኖሚ ይቀይራል የኤርትራ ኢኮኖሚ ከፍተኛ ድጋፍ ያደርጋል ማለት አይደለም ስለዚህ በኤርትራና በሩሲያ መካከል የሚኖረው ስምምነት በጣም ውሱን እንዲሆን ያደርገዋል በአንጻሩ በጂኦፖለቲካል በኩል ካየነው ግን ኤርትራ በቀይ ባህር በኩል ነው የምትገኘው አሁን በሱዳን ከፍተኛ ቀውስ አለ በነዚህ ዓለም አቀፍ ቀውሶች ላይ ምዕራቡም አለም ይሁን ቻይና ሩሲያን የመሳሰሉት ሀገሮች የየራሳቸው ጥቅምና ፍላጎቶች አሏቸው ኤርትራ በዚህ ውስጥ ቁልፍ ሚና መጫወት የምትችል ሀገር ናት ስለዚህም ኤርትራ በጦር ሰፈርነት እንደዚሁም ደግሞ እንደ ሀገርም ተጽዕኖ በመፍጠር ጭምር ሚና ሊኖራት ይችላል ፕሬዚዳንት ኢሳያስ በሞስኮ በነበራቸው ቆይታ ብዙ ንግግሮችን አድርገዋል ስምምነቶችን ተፈራርመዋል አንዳንዶቹ ስምምነቶች የዛን ያክል ይፋ ተደርገው የተነገሩ አደሉም ይሁንና በቅርቡ በሚደረገው የራሻ አፍሪካ ጉባኤ ላይ ፕሬዚዳንት ኢሳያስ እንዲገኙም እዛው ላይ ማግባባትና ግብዣ ተደርጎላቸዋል ይህ እንግዲህ በአመዛኙ በአለም አቀፍ ጉባኤዎች ላይ አልሳተፍም በሚል አድመው የቆይትን ፕሬዚዳንት ኢሳያስን ወደ ሌላው አለም የመቀላቀል እና ወደ ዓለም አቀፍ መድረክ የማምጣት አንዱ ጥሩ አጋጣሚ ሆኖ ሊጠቀስ የሚችል ነው እንግዲህ ፕሬዚዳንት ሳያስ በዚህ ጉባኤ ላይ ይሳተፋሉ አይሳተፉም እስካሁን የተረጋገጠ ነገር የለም በአመዛኙ ግን ይሳተፋሉ ተብሎ መገመት ይቻላል ስለዚህ እነዚህን ያሉ ነገሮች አብረው የሚታዩ ናቸው እና ቀደም ሲል ያልኩት ሩሲያ ልታቀርብ የምትችለው ልትደግፍ የምትችለው ኢኮኖሚያዊ ነገር ማቅረብ የምትችል አደለችም በሌሎችም ሀገሮች የሚታይ ነው ይሄ ግን ሀያል ሀገር ከመሆኗ ጋር ተያይዞ ግን ወታደራዊ ትብብር ዲፕሎማሲያዊ ትብብር በማድረግ ገንቢ ሚና ልትጫወት የምትችል ልትደግፍ የምትችል ሀገር ናት የጸጥታው ምክር ቤት አባል በመሆኗ በጸጥታው ምክር ቤት በሚወሰኑ ውሳኔዎች ላይ ከፍተኛ ተሰሚነት ሊኖራት የሚችል አገር ናት በዚህ ምክንያትም ኤርትራ ከዚህ ቀደም በእጅጉ ማነቆ ሆኖባት የቆየውን ማዕቀብ ከመነሳቱ በፊት እንደ ራሻ ያለ ወዳጅ ቢኖራት ማዕቀቡ ሲጀምርም እንዳይጣል ማድረግ የሚቻልበት እድል ይኖር ነበረ እና አሁን ኤርትራ አዳዲስ ወዳጆች ሀያላን ጋር መፍጠሯ ወዳጅነት መመስረቷ ከእንዲህ ያሉ ዓለም አቀፍ ጫናዎች የተወሰነ እፎይታ እንድታገኝ የሚረዳት ነው እንግዲህ ሌላ በአፍሪካ ቀንድ አካባቢም እነዚህ ሀገራት አዲስ አጋር እየፈለጉ ነው ምክንያቱም በረጅም ጊዜ ልምድ እንደሚታየው ኢትዮጵያ የምዕራቡ አለም አጋር ናት ከቅርብ ጊዜ ወዲህ ደግሞ በኢትዮጵያ በራሷ ውስጥ ያለ አለመረጋጋትና አንዳንድ ኩነቶች አያለውን ሀገራትም እንዳይተማመኑ እና ከኢትዮጵያ ጋር ያላቸውን ግንኙነት ብቻ ላይ እንዳይንጠለጠሉ አድርጓል የተወሰኑ የምዕራባውያን ሀገራት ወደ ኬንያ ፊታቸውን አዙረዋል አሁን ደግሞ እንግዲህ ሩሲያና ቻይና ደግሞ ወደ ኤርትራ መዞራቸው አማራጭ ወዳጅ ፍለጋም ጭምር ይመስላል ይህንንም መገንዘብ ያስፈልጋል እና እነዚህ ሁሉ ጉዳዮች የሚታዩበት ነው ይሄ ግንኙነት ሌላው መነሳት ያለበት ነገር ምንድን ነው ፕሬዚዳንት ኢሳያስ በሩሲያ ቆይታቸው በሰጡት ጋዜጣዊ መግለጫ ላይ በአለም ላይ ምዕራቡ አለም የበላይነት በተለይም የአሜሪካ የዓለም ፖሊሲነት ማብቃት አለበት አለም በአንድ ሀሳብ መመራቷም እንደዚሁ ማብቃት አለበት ሲሉ አስተያየት ሰጥተዋል ይህ ማለታቸው የምዕራቡ አለም የበላይነት አብቅቶ አለም በአዲስ አይነት ስርዓት መመራት አለበት የሚል ነው ይህ እንግዲህ ፕሬዚዳንት ኢሳያስ ይበሉት እንጂ አዲስ ሀሳብ አይደለም ግን ደግሞ የፕሬዚዳንት ኢሳያስና እና የመንግስታቸውን ፍላጎትና አዝማሚ ያሳያል ይህንን ሀሳብ ከዚህ ቀደመም ሲሉት የነበሩ ነው ይሁንና ይህ አባባላቸው ከምዕራቡ ዓለም ጋር በፊቱንም ያላቸው ግንኙነት ጥሩ አልነበረም አሁን ደግሞ ያንን ግንኙነት የበለጠ የሚያወሳስበውና ጥርስ ውስጥ የሚያስገባቸው ነው የሚሆነው ምንም እንኳን ምዕራባውያን ፕሬዚዳንት ኢሳያስን ወዳጅ አድርገዋቸው አያውቁም በአይነ ነው የሚመለከቷቸው ከምዕራቡ ዓለም ጋርም ያላቸው ግንኙነት እጅግ በጣም ደካማ ነው ግን ደግሞ ፕሬዚዳንት ኢሳያስን ከስልጣን ለማስወገድ ወይም ደግሞ ኤርትራን ለመቅጣት የምዕራቡ ዓለም አልተንቀሳቀሰም በተወሰነ መልኩ ኤርትራ ላይ ማዕቀብ በመጣል ና ፕሬዚዳንት ሳያስን ባሉበት እንዲቆዩ የማድረግ እንቅስቃሴ የነበረው ለብዙዎቹ ሀያላን ሀገራትም ኤርትራ በጣም ወሳኝ ሀገር ተዘርጋ የምትታይ አልነበረችም የኤርትራ ወዳጅ የሚባሉት ሀገሮች የመካከለኛው ምስራቅ የአረብ ሀገራት ናቸው ከነዚህ ውስጥ በተለይ ሳውዲ አረቢያ ዋና ዋናት ሳውዲ አረቢያ ኳታርና የተባበሩት አረብ መሬት ስጋ ወዳጅነት አላቸው ከእነዚህ ሀገራት ነው የተወሰነም ድጋፍ የሚያገኙት ከዛ ውጪ ከምዕራቡ ዓለም በቀጥታ ምንም አይነት ዓለም አቀፍ እርዳታ ኤርትራ አትቀበልም ይሄ በይፋ የሚታወቅ ነው ይህ ማለት ግን ወደ ኤርትራ የተሰማሩ የተለያዩ ዓለም አቀፍ ድርጅቶች አሉ በተለይ የተባበሩ መንግስታት ድርጅት በሚያዘጋጃቸው ፕሮግራም ውስጥ ኤርትራ በአባል አገርነቷ የሚደረግላት ድጋፍና የተለያዩ ፕሮጀክት እንቅስቃሴዎች አሉ አለበለዚያ ግን የምዕራቡ አለም የሆነ መንግስት ያህል ድርጅት በቀጥታ ኤርትራ ውስጥ ገብቶ የሚሰራ ድርጅት የለም ኤርትራ በህግም አትፈቅድም በእነዚህና በመሰል ምክንያቶች ከምዕራቡ አለም ጋር በጣም ተቃርነውና ተራርቀው የቆዩ ናቸው እና አሁን ቻይናና ሩሲያ የሚያነሱትን የምዕራቡን አለም የመገዳደርና የመቀየር ፕሮጀክት ውስጥ ኤርትራ በዚያ ባቡር ውስጥ የምትሳፈር ከሆነ ከምዕራብ ዓለም የሚጠብቃት አጸፋ የከበደ ነው የሚሆነው ይህ ደግሞ በተለያየ መልኩ ሊገለጽ ይችላል ኤርትራ ኢኮኖሚያ የበለጠ እንዲዳክም በማድረግ ዲፕሎማሲ መገለል እንዲገጥማትለን በማድረግ ያ ደግሞ ሩሲያን የበለጠ ወደ ራሻና ወደ ቻይና እየገፋት የሚሄድ ነው የሚሆነው እና በሚቀጥሉት ወራትና ጊዜያት የምንመለከተው አንድ ትዕይንት ቢኖር የምዕራቡ ዓለም ለኤርትራ ምላሽ ምን ይሰጣል ነው ይሄ አንዱ ታሳቢ ክስተት ነው እንግዲህ በቀጣዩ ጊዜ ምናየው ነው የሚሆነው አንድ ማንሳት ሌላ የምፈልገው ነገር እንግዲህ ፕሬዚዳንት ኢሳያስ አሁን ወደ ራሻና ቻይና ያደረጓቸው ጉብኝቶች በስልጣን ዘመናቸው በጣም ወሳኝ የሚባል አዲስ ክስተት ነው ለምንድን ነው ይሄ ፕሬዚዳንት ኢሳያስ ወደ እንደዚህ ትልቅ ሀገር ተጋብዘው ከሄዱ በጣም ረጅም ዓመታት አልፏቸዋል ለምሳሌ ወደ ቻይና ተመልሰው የሄዱት ከ17 ዓመት በኋላ ነው ይሄ በጣም ምን ያህል አገሪቱ ተገልላ እንደቆየች የሚያሳይ ነው ከዛ በተረፈ ምስራቅ አፍሪካ አካባቢ ወደ ዩጋንዳ ወደ ኬንያ ተጉዘው ያውቃሉ ደቡብ ሱዳን ሱዳን እንዲሁ በአካባቢ ሀገሮች ጉብኝት አድርገው ያውቃሉ ከዛ ውጭ ግን እንደዚህ በአለም አቀፍ ደረጃ ሊታይ በሚችል በሀያላን ሀገራት ግብዣ ሲደረግላቸው የአሁኑ ከብዙ ዓመታት በኋላ የመጀመሪያው ነው ይሄ በኤርትራ የዓለም አቀፍ ግንኙነት ውስጥ ትልቅ ቦታ የሚሰጠው ነው የሚሆነው ከዛ ውጪ ኤርትራ በውስጧ ብዙ ችግሮች አሏት የምዕራብ አለም የሚሞግታት ነጻና ገለልተኛ ምርጫ የማድረግ የሰብአይ መብት ጉዳዮችን የመሳሰሉት ጥያቄዎች ይነሳሉ ይህንን የምዕራቡ አለም ሀገራት ብቻ ሳይሆኑ ኤርትራውያንም ይነስ የሚብዛ የሚጠይቁ አሉ በሀገራቸው የተሻለ የፖለቲካ ስርዓት እንዲኖር መፈለግ እነዚህ ሁሉ እንግዲህ ጥያቄዎች ባሉበት ነው አሁን ኤርትራ አዳዲስ ወዳጆችን ያገኘችው ይሄ ከመሸ የመጣ ለፕሬዚዳንት ኢሳያስ ጥሩ እድል ነው የዛኑ ያህል ደግሞ አብሮ እዳና አዲስ ፈተናዎችንም ይዞ የሚመጣ ነው እና እንግዲህ እነዚህን ክስተቶች በቀጣዮቹ ጊዜያት ምን ውጤት ይዞ ይመጣሉ የሚለውን አብረን በጋራ የምናየው ነው የሚሆን አድማጮች የዕለቱ የዋዚማ መጽሔት ያደመጣችሁትን ይመስል ነበረ አርጋዋሽኔ አማኑኤል ክንደያ ሰላም ተሾመ አብረናችሁ ነበርን አርብ ሌሎች ጉዳዮችን ይዘን ጠብቃችኋለን ጤና ይስጠለን